سلام بلنار سلام آچیب زاو یه یارا در انترتینمنت نو نو یا زاری ریاکشن ویدیو نو نسار الله چون اگر آچین مرت عارف آیه تبالو جبنا آرتی سانچو گمری آدیس سرال کوان من دن نمیلو آون من دن دیگیدا نو دیگیدا دیگیدا یا دمانیو آبرن نیو مرتو بیاتی نارگالا نا فتا بلو لایک شیر سبسکرایب دبالا نارشو ይሄ ቻናል ባይዘው ያሪ ነብሩን እንት ነው ገዛው ነው ኦኬ ያሪ ነብሩን ክሊፕ ኦይሳ ምን እንትማትን ካወጣ ምን ፕሮዳክሽን ኦይሳ ማለት ነው አክቹሊ እሺ ይከታ ከመጀመራችን በፊት ዲጂታል ነው ኤክስፕሌን ያደርግ ለኔ ሰውዬ ደስ ይለኛል አላፎ ባይዘው ነገር አይ ቲንክ አማርኛ ጋር አይደለም ነበር እ አስጌና ቤቲጂ ሰው ስራ ምንድን ነበር ትዝካላችሁ ትርጉም የለውም ያሉት ኢንተርቪው ላይ ስግጥ ብሎ ምን ማለት ነው ሲባል ዝም ብሎ ነው ይዘፈው ሜሎዲ መጣለ ሜሎዲ መጣለና በቃ ትርጉም የለውም ይሄኛውም የለውም ዲጂታ ከማርኛ አማርኛ መስሎኝ ሳንቾ ምን የምን አገር ሰው ነው ሳንቾ ራጀኒ አይ ዳይሬክተር ቤቢ አንቺ አይደለም ዞራ ዳይሬክተር ቤቢ Modeli modeli ታቡን በጣም ደስ ይላል በጣም ማን ያየውስ ነበር በጣም ደስ ይላል እህ አይ ያም ራስህ ያን ነው አንዴ አንተ ጥቁር ነው ፕሮፌሰር ጥቁር ግን አይ ያም ቢጫ ጋር ሰማይ በደም ይሄከረ ቆይስ ማንኔ ስለዚህ ትራይ ገባይ ነገር አለ እስካሁን የገባችሁ ነገር አለ ገብቶኝ ቢሰማው ደስ ይለኝ ነበር አቦይ ቢ ቡቢ የውሻ ስለማይሰማን ነው ወይስ ምንድነው እውል የሆነ ዲጂታ ምን ብሎ ነው እስቲ ሌሊቱን ያገኛችሁ ሰው ካለው ትርጉሙን መታቁት ሰው ካላችሁ ኮሜንት ላይ አሳውቁን ባካችሁ ምን ማለት ነው ዝም ብለንና ሳንጆ ገብሪ እነንም ካየው አንተ ማሳውቀ እንዴ ግራ አታጋቡ ምን እሺ እስቲ ፕሌይ በል በደንብ ፎከስ አድርግ ይሄን ኳሊቲ ማለት ነው ኮባይ እዚህ ነው ሳትጭካለ ምን ሰምተህ ነው
ጋር ተመለከተ። By the way, እንትን በዚህ አጋጣሚ ለይሄ ምንድነው? እንትን ሴታፕ ያደረገው ሎኬሽን ና ባገውና ሴታፕ ያደረገው ሰው ይመች እናቴ በጣም ነው ያለው። እዚህ ጋር ያያት በተለይ አንተ ግን ገብቶ ነው ወይ ደግሞ ቆርቆሮ እኮ ግን እንዴት እንዳሳመረ የሳይክል ጎማዎች ነው ቢገርምሳ አላማ ነው መሰለኝ ቦታ አየር ይትልቁ ነገር አልጋ አለ እዚህ ቦታ ማለት ነው ፎቶግራፍ አዲስ አበባ ነው አይ ታርጋ ታርጋው ግን ምንድነው ይተማይ ነው አዲስ ምንሽ ማለት ነው ያንተን ለያዚ ያን እንደዚህ ያለው ባይ ነው ሳንቱኩ ስታርዲዳስ እንደ እንት ላይ አይደለኝ ነው ምናምን አልነበረ ለዛ ነው ጃንሰር ዳንስ ነው ጀምር አይ ጀምር አይ አማሽ ጀምር ነው በጣም አይ ሳንቱኩ አሁን ደም እዚህ ጋር ታስገባለህ ቁርጣው እንታም ደም እዚህ ጋር ላይ ትርኢት ነው አውትፊት ምርጫ ራሱ ካስተም አውትፊት ዲዛይነራቸው በጣም ጀግና ነው አይ እኔ አንደኛ ቢግ አፕ ሰምሰጠው ዲዲ ጋጋ እንዴ ምስጋና ዲዲ ጋጋ ማን ቢግ አፕ ስለክሊፕ ማን ይሰራው እንትኑ ታያችሁ ቪዲዮ ዳይሬክት አይ ዘፈን ፕሮዲዩሰር ኦሊ ብራንድ ኤሊፕስ የጊሎ እንትን አይታይም ሎጎ ምናምን ያ ጊሎ ቢሮ እንደዚህ አይሰራ አው ዳንሰርና ሞዴል ናቸው መሰለኝ እንደዚያ ማን ነው አሳል አይ ቢግ አፕ ስለካሜራ ክሊፕ ምን ይመስላል ደስ ይላል በጣም ቢዚ ማን ነው ምን እንደተሰማችሁ እናንተ ማሳውቁን ኮሜንት ላይ አሳውቁ ሪያክት እንድናረግላችሁ የምትፈልጉት ነገር ካለ ሁሉም ላክላክላክ አድርጉልኝ። የዛሬው ቪዲዮ ይሄን ነው የሚያስነበብ ተመችቷችኋል ብለን እናስባለን። ያው እሱና ጤኛ ተመቸናል። ታጤ ሎመሎኒ ለማንኛውም እንዳናችሁ ዩኒቨርሲቲ ተማሪ ስለሆነ ቶሎ ቶሎ መልቀቅ አንችልም ተረዱ። ለዛ ነው የምንቆይባችሁ። በተቻለን አቅም እንሞክራለን። ላይክ ሼር ሰብስክራይብ ማድረግ በፍጹም እንዳትረሱ። ይሄን ቪዲዮ ባታደርጉት እንደዛ አሩ ቀላል ታደርጋለህ ዲሌ ጦር ለማንኛውም ይሄንን ይመስላል ያራዳ ልጅ ጃማ ፎር ላይፍ እንመጫችሁ።